ለሀገራችን የሚጠቅማት ነገር ምንድነው? ያለብንን ችግር በውይይት በመፍታት በጦርነት ሳይሆን በንግግር በሐሳብ አሸናፊነት በማመን በመከክር ተመትንትን ብለን ተወያይተን እንግዲህ በሀገራችን ላይ የተለያዩ ማህበረሰቦች አሉ፣ ሴቶች አሉ፣ ህጻናቶች አሉ፣ አካል ጉዳተኞች አሉ። ማለት በዚህ ነገር ቪክቲም የሆኑ የማህበረሰብ ክፍሎች አሉ። እነዛን ለማዳን እኛ በማህበረሰብ ውስጥ ያለን ተማርን ተሻለን የምንባል ሰዎች በማህበረሰቡ በማንቃትና በውይይት ሁሉ ነገር እንደሚፈታ በማመን በታማኒነት በግልጸኝነት መወያየት እንዳለብን ይሰማኛል። ችግሮች አሉ። አዎ ችግሮች አሉ። ለችግሮቹ ደግሞ መፍትሄው ምንድነው? ውይይት ነው። ከውይይት ነው እንጂ መፍትሄ የሚገኘው። ከግጭት የሚያተረፈ ነገር የለም። ህይወት መጥፋት፣ ንብረት መውደም፣ መፈናቀል፣ ስደት፣ ረሃብ፣ ችግር ብቻ ነው ያየ ነው። ልዩነቶችን በግጭት የሚመጣ መፍትሄ የለም። ስለዚህ ይህን አጀንዳ እስከ ዛሬም ስጠብቀው ነበረ። በክልላችን ዛሬ በመምጣቱ ደስ ብሎኛል። የወከልኩትን ማህበረሰብ ድምፁን ለማሰማት የሌላውንም ሀሳብ ለመቀበል የኔንም ሀሳብ ለማስተላለፍ ለማስታረቅ ዝግጁ ነኝ። ስንመካከር ሀገር ትጸናለች። ስንመካከር ሀገር ይበለጽጋል። ስንመካከር ትውልድ ይበለጽጋል። ስንመካከር ለዓለም ተምሳሌት እንሆናለን እና ያ ያለንን የባህል አውዳችንን እኛ ኢትዮጵያውያን በዚህ በምክክር ስርዓታችን ደግሞ ስርዓት ባለው እና ለሀገር እድገትና ለሀገር ገጽታ ግንባታ በሚመጥን መልኩ የነገውም ትውልድ የሚኮራባት ሀገር እንጂ የነገውም ትውልድ የሚሸማቀቅባት ሀገር እንዳትሆን በዛሬው እኛ ባለን በዚህ ዘመን ባለን በ21ኛው ክፍለ ዘመን ያለን የተለያዩ የማህበረሰብ ክፍል አካላት፣ ወጣቶች፣ ተጽዕኖ ፈጣሪዎች፣ የሃይማኖት አባቶች፣ የተለያዩ ሰዎች እኛ ዛሬ በምንሰራው ስራ ነገ ትውልድ ሀገሩን እንዲወድና በሀገሩ እንዲኮራና ሰላም ደግሞ ለሁሉም ሁሉም ለሰላም እንዲሆን የጀርባ አጥንት ሆነን ከፍተኛ ሚና መጫወት አለብን። መጀመሪያ አንድ ትልቁ ነገር ለምክክር ፍቃደኛ ሆኖ መገኘት ነው ትልቁ ነገር እና ዋነኛው የመፍትሄው ግማሽ መንገድ ስለሆነ መኖሩ እንዲያት ነገር መፈጠሩ በጣም ጥሩ አጋጣሚ ነው የሚሆነው። ከዚህ አጋጣሚ ባለፈ ደግሞ በምክክር መካከል የሚፈጠሩት ያሉ ችግሮች በግልጽ የሚታዩበት እንዲሁም ደግሞ ችግር መስለውን የታዩን ደግሞ ያላቸውን ትክክለኛ ትርጓሚያቸው ወይም ደግሞ ያሉበትን ሁኔታ በግልጽ የምናውቅበት መንገድ ይሆናል። ለምን ታች ያለው የላይኛውን ላያውቅ ይችላል? ላይ ያለው የታችኛውን ላያውቅ ስለሚችል ሀሳቦቹን በቀላሉ እንዲሸራሸሩ ምክንያት ይፈጥራልና የምክክር መድረኩ የተሻለ ነው።